እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና ደረሳችሁ። የመጀመሪያው ኮሪዮግራፊ አፎን የሻምበል ግጥሞች እንዲከውስ እንዲወጡ ናቸው። ይመጣል አጅሬ ወቃ ዘይገባል ካንስላት ያለው ግጥም እንዳለው ይመስራል ይችላል። ልክ ውሃ ጠንቶሽ በጣም ጠንቶሽ ውሃ ስጠጪ እንደሚያረጋግጥ እንባይ ምንጭ ላይ ያስመርካል። ጌታችን በከረሙ ላይ ቱርክ ነው አይደል? ቱርክ ይወጣል አይደል? ብትነፍሽ አንቺ ነፃነት ጎየ ታሪካው ድማ